ጤናና ፍቅር የመመኝላችሁ ያገሬ ልጆች እንኳን በሰላም ወደ ቻናሌ ይመጣችሁ። በዛሬው ፕሮግራማችን የቀይስርን አስደናቂ የሆኑ 7 የጤና ጥቅሞችን እነግራችኋለሁ። ከደም ግፊት እስከ ሰውነት ክብደትን መቆጣጠር የሚዘረጉ ጥቅሞችን የያዘው ቀይስር እንደ ፋይበር፣ ፖታሲየም፣ አይረን እና ቫይታሚን ሲ ባሉ ለሰውነት እጅግ በጣም አስፈላጊ በሆኑ ንጥረ ነገሮች የበለጸገ ሲሆን አብስሎ መመገብ አሊያም በቀላሉ በጁስ መልክ አዘጋጅቶ መጠቀም ይቻላል። እርግጥ አንዳንድ ጽሑፎች ላይ ከ20 በላይ የቀይስር የጤና ጥቅሞች ተዘርዝረው የሚገኙ ቢሆንም አሁን ላይ በበቂ ጥናት የተረጋገጡትና ትክክለኞቹ የቀይስር ጥቅሞች ግን ዛሬ የምናያቸው ናቸው። ከዚህም በተጨማሪ እነማን ቀይስርን መጠቀም እንደሌለባቸውና በቀን ምን ያክል መጠቀም እንደሚገባም የምናይ ይሆናል። ለማንኛውም ስለ ቀይስር ያላችሁን አመለካከት የሚቀይርና ያሉትን 7 አስደናቂ የጤና ጥቅሞችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ። ዶክተር አዲስ። አንደኛ፣ ለደም ግፊት። ይህ ምናልባትም በስፋት የሚታወቀው ቀዳሚው የቀይስር የጤና ጠቀሜታ ነው። ቀይስር የደም ግፊት መጠንን ለማስተካከል ወይንም ለመቀነስ ያግዛል። ቀይስር ይህን ማድረግ የሚቻለው ባለው የንጥረ ነገር ይዘት ምክንያት ሲሆን የደም ግፊት መድኃኒትን መጠቀም ላልጀመሩ ሰዎች በአማራጭነት እንዲጠቀሙት ይመከራል። ቀይስርን በምትመገቡበት ወይንም የቀይስር ጁስን በምትጠጡበት ወቅት በውስጥ ያለው ናይትሬት ወደ ናይትሪክ ኦክሳይድነት በመቀየር የደም ዝውውርን ማቀላጠፍ ይጀምራል። ይህም አጠቃላይ የደም ዝውውር ስርዓት ላይ ያለውን ጫና በመቀነስ የደም ግፊት ችግሩ እንዲቃለል ወይንም በተለምዶ የደም ብዛት የምንለውን ህመም ለመቅረፍ ያስችላል። ተደጋጋሚ ጥናቶች እንዳረጋገጡት አንድ ብርጭቆ የቀይስር ጁስ ከተወሰደ በኋላ ትክክለኛውን ለውጥ ለማየት ከሁለት እስከ 3 ሰዓት መጠበቅ የሚያስፈልግ ሲሆን በደም ግፊት ላይ የሚኖረው ለውጥም እስከ 24 ሰዓታት ድረስ የመቆየት አቅም አለው። እዚህ ጋር ግን ሳልጠቁማችሁ ማለፍ የሌለብኝ ነገር የደም ግፊት መድኃኒትን መውሰድ የጀመራችሁ ከሆነ ቀይስርን በተጨማሪነት መጠቀሙ የደም ግፊታችሁን ከመጠን በላይ ሊያወርደው ስለሚችል ቀይስርን ከመጠቀማችሁ በፊት በቅድሚያ ሐኪማችሁን ማማከር ተገቢ ይሆናል። መድኃኒቱን መውሰድ ካልጀመራችሁ ግን የደም ግፊታችሁን ለመቆጣጠር ቀይስርን በቋሚነት መጠቀም ትችላላችሁ። ሁለተኛ፣ ለጉበት ጤና። ሰውነትን ከተለያዩ ጎጂ ንጥረ ነገሮች ለማጽዳት ወይንም ዲቶክሲፋይ ለማድረግ ከሚጠቅሙት ተፈጥሯዊ መጠጦች ውስጥ አንዱ የቀይስር ጁስ ነው። ቀይስር በአንቲኦክሲዳንቶች፣ ቫይታሚን ኤ፣ ቫይታሚን ቢ6 እና አይረን የተሞላ ሲሆን በእነዚህ ንጥረ ነገሮችም አማካኝነት የጉበትን ጤናና ብቃትን በማሻሻል ሰውነትን ለማጽዳትና ጎጂ የሆኑ ንጥረ ነገሮችን ከሰውነት ውስጥ ለማስወገድ የሚደረገውን እንቅስቃሴ ያግዛል። ሶስተኛ፣ አኒሚያን ለመከላከል። አኒሚያ የአይረን መጠን ዝቅተኛ መሆንን ተከትሎ የሚከሰት የጤና ችግር ነው። ብዙ ሰዎች ይህ የጤና ችግር እንዳለባቸው በምርመራ ባያረጋግጡም በየዕለቱ ይሰማናል የሚሏቸው ህመሞች ግን የበሽታው መኖርን ጠቋሚ ምልክቶች ናቸው። የአይረን ዲፊሽንሲ ሲኖርባችሁ ከሚያጋጥሟችሁ ምልክቶች ውስጥ በቀላሉ መድከም፣ ማዞር፣ የትንፋሽ እጥረት፣ ተደጋጋሚ የራስ ምታት እና በጣም ፈጣን የልብ ምት ዋነኞቹ ሲሆኑ እነዚህ ምልክቶች ተደጋግመው ከተከሰቱባችሁ የአይረን እጥረት ሊኖርባችሁ እንደሚችል መገመቱ ይመከራል። ቀይስር ለቀይ የደም ሴሎች በጣም አስፈላጊ በሆነው አይረን የበለጸገ ሲሆን ያለ በቂ አይረን ቀይ የደም ሴሎች በሰውነት ውስጥ ኦክሲጅንን የማመላለስ አቅም አይኖራቸውም። ለዚህም ነው የአይረን መጠናችሁ ዝቅተኛ ሲሆን ሰውነታችሁ በቂ ኦክሲጅን ስለሚያጣ ቅድም የጠቀስኳቸውን ችግሮች በሰውነታችሁ ላይ የምታዩት። ለማንኛውም የአይረን እጥረት እንዳለባችሁ በምርመራ ባታረጋግጡም እንኳን ከላይ የጠቀስኳቸው ምልክቶችን የምታስተውሉ ከሆነ ቀይስርን አብስላችሁ በመመገብ እና በጁስ መልክ በመጠጣት በቀላሉ መፍትሄ ማግኘት ትችላላችሁ።
አራተኛ የሰውነት ክብደትን ለመቆጣጠር። ቀይስር ምንም አይነት የስብ መጠን የሌለው ሲሆን የካሎሪ መጠኑም በጣም ዝቅተኛ የሆነ ምግብ ነው። ክብደትን ለመቀነስ በሚደረገው ትግል ውስጥም ሆነ እንዲሁ በቋሚነት የሰውነት ክብደታችሁን ለመቆጣጠር ስትሹ ለተጠቀሟቸው ከሚገቡ የጁስ አማራጮች ውስጥ አንዱ ቀይስር ነው። ቀይስር በፋይበር የበለጸገ በመሆኑም ረዘም ላሉ ሰዓታት የረሃብ ስሜትን ሳታስተናግዱ እንድትቆዩ ይረዳል። አምስተኛ ለሆድ ድርቀት። ይህ የቀይስር ጠቀሜታ ቀደም ካልነው ከፍተኛ የፋይበር ይዘቱ ጋር የተገናኘ ነው። ቀይስር የምግብ መፈጨት ስርዓትን የሚያፋጥን በመሆኑ በተለያዩ ምክንያቶች የምግብ መፈጨት ስርዓታቸው ደካማ ለሆኑና ከምግብ በኋላ ለሰዓታት በሆድ መነፋት ለሚሰቃዩ ሰዎች ጥሩ መፍትሄ ይሆናል። ከዚህም በተጨማሪ የቀይስር ጁስ የሆድ ድርቀትንም ለማከም የሚረዳ ሲሆን በተደጋጋሚ በሆድ ድርቀት የሚጠቁ ሰዎች የሆድ ማለስለሻ መድኃኒቶችን ከመጠቀም ይልቅ በቅድሚያ የቀይስር ጁስን ቢሞክሩ የተሻለ ተፈጥሯዊ መፍትሄ እንደሚሆንላቸው ይታመናል። ስድስተኛ የሰውነት ጉልበትን ለመጨመር። ብዙ ጥናቶች እንደሚያሳዩት ቀይስርን በመውሰድ የሚገኘው ናይትሬት የሰውነት ብቃትን የሚጨምር ሲሆን በተለይም ደግሞ ረዘም ላለ ጊዜ የሚሰራ ጠንካራ የሰውነት እንቅስቃሴን ከማድረግ በፊት የቀይስር ጁስን መውሰድ ይመከራል። ከፍተኛ በሆነው የኢንኦርጋኒክ ናይትሬት መጠኑ የተነሳ ቀይስር በኃይል እንድትሞሉና ከወትሮው ረዘም ላሉ ደቂቃዎች በብቃት የሰውነት እንቅስቃሴን ማከናወን እንድትችሉ ያደርጋል። ለዚህም ነው የቀይስር ጁስ ስፖርተኞች ከልምምድ በፊት ከሚወስዷቸው ጠቃሚ መጠጦች ተርታ ተሰልፎ የሚገኘው። ሰባተኛ የኮሌስትሮል መጠንን ለመቀነስ። በሰውነት ውስጥ የሚጠራቀመውን ኮሌስትሮል ጠቃሚና ጎጂ ብለን በሁለት የምንከፍለው ሲሆን መጥፎ የምንለውና መቀነስ ያለብን የኮሌስትሮል አይነት የደም ቧንቧዎችን በማጥበብና በመዝጋት በልብ ጤና ላይ ከፍተኛ ጉዳት ያደርሳል። ይህንም ችግር ለመቅረፍ ሊወሰዱ ከሚችሉ ጤናማና ተፈጥሯዊ መፍትሄዎች ውስጥ አንዱ ቀይስር ነው። ቀይስር LDL ወይንም መጥፎውን የኮሌስትሮል መጠንን ለመቀነስና HDL የተሰኘውን ጥሩ የኮሌስትሮል አይነትን ለመጨመር ያስችላል። አንዳንድ ጥናቶች እንዳረጋገጡትም በቀን ግማሽ ብርጭቆ የቀይስር ጁስን በቋሚነት መጠጣት የኮሌስትሮል መጠንን እስከ 40% ድረስ ለመቀነስ ይረዳል። ስለዚህ በተለይ የኮሌስትሮል መጠናችሁ ከፍ ማለቱ የተነገራችሁና መድኃኒት ሳትጀምሩ በተፈጥሯዊ መንገድ ለማስተካከል እየሞከራችሁ ላላችሁ ሰዎች ቀይስር ተቀዳሚው አማራጭ መሆኑን መረዳት ያስፈልጋል። እንግዲህ የኮሌስትሮል መጠንን ለመቀነስ መቻል በቀጥታ የልብ ጤናንም ለመጠበቅ እጅግ በጣም አስፈላጊ ጉዳይ በመሆኑ ቀይስር በሌላ ጎኑ ለልብ ጤናም አስፈላጊ መሆኑን መገንዘብ አይከብድም። እነዚህን ጠቀሜታዎች ካየን እንግዲህ በስተመጨረሻ እነማን የቀይስርን መጠቀም የለባቸውም እንዲሁም በቀን ምን ያክል ቀይስር ነው በቂ የሚሆነው የሚለውን ስናይ ደግሞ ቀደም እንዳልኩት የደም ግፊት መድኃኒትን መጠቀም የጀመሩ ሰዎች ከሐኪማቸው ጋር ሳይወያዩ የቀይስርን እንዲወስዱ አይመከርም። ከዚህም በተጨማሪ በተለያዩ ምክንያቶች የደም ግፊታችሁ ዝቅተኛ መሆኑን የተነገራችሁ ከሆነ ቀይስርን አለመጠቀሙ የተሻለ ይሆናል። በስተመጨረሻም ቀይስርን በየቀኑ መመገብ የሚቻል ሲሆን ለተሻለ ውጤት ግን በጁስ መልክ መውሰዱና መጠኑም ከ250 ሚሊ ሊትር ያልበለጠ ቢሆን ከሌሎችን ጠቀሜታዎች በሙሉ ለማግኘት በቂ ነው። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ ሐሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻዬ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።